ጠቅላይ ሚኒስትሩ የኢትዮጵያ አጠቃላይ ምርት መጠን ከ100 ቢሊዮን ዶላር በላይ መድረሱና የነፍስ ወከፍ ገቢ 1000 ዶላር ደርሷል ማለታቸውን አስመልክቶ የምጣኔ ሀብት ምሁራን የጉዳዩን አጠራጣሪነት የገለጹበት ምክንያት ወደናንተ ምናርስ ይሆናል ተብቁን። ፕሬዝዳንት አብዱል ፈታል ሲሲን ጨምሮ የግብጽ ሹማምንቶች ክፉኛ ያስደነገጠው ሰነድ ሰሞኑን መነጋገሪያ ጉዳይ ሆኗል ተብሏል። ሰነዱ ደግሞ አሜሪካና እስራኤል ከአውሮፓውያኑ ጋር በመሆን የተፈራረሙት መሆኑን ጉዳዩን ይበልጥ አነጋጋሪ አድርጎታል። ነገሩ ምን ይሆን ይጠብቁን። በአማራ ክልል በአጣይና ማጀቴ አካባቢ እየተፈጸመ ያለው ጥቃት እንዲቆም ለክልሉና ለፌደራል መንግስት ጥሪ ያቀረበው የፍራታ ግድም ወረዳ የሰላምና ደህንነት ጽህፈት ቤት ላቀረበው ጥሪ ባገኘው ግብረ መልስ ላይ ቅሬታን አሰምቷል። በዝርዝር ይዘናል። የሶማሌ ክልል ከአፋር ክልል ጋር በገባበት ውዝግብ እንዲሁም በምርጫ ቦርድ ውሳኔ ምክንያት በምርጫ ለመሳተፍ ቸገራለው ሲል ቅሬታ ማቅረብ ይታወሳል። ምርጫ ቦርድም የሶማሌ ክልል ላቀረበው ቅሬታ ምላሽ ሰጥቷል። የምርጫ ቦርድ ምላሽ ምን እንደሚል እንዲሁም ተጨማሪ ካልተሰሙ መረጃዎች ጋር ወደናንተ እናደርሳለን። ሁለቱም የስደተኞች ካምፖች ሙሉ ለሙሉ ወድመዋል ሲል የተመድ የስደተኞች መረጃ አስተውቋል። በተቋሙ ደርሷል ሲል የዘረዘራቸው ጉዳዮችን የምንመለከት ይሆናል። ውድ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ለተይ ዜና መርሃ ግብራችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን ጠቅላይ ሚኒስትሩ የኢትዮጵያ አጠቃላይ የምርት መጠን ከ100 ቢሊዮን ዶላር በላይ መድረሱንና የነፍስ ወከፍ ገቢ 1000 ዶላር ደርሷል ማለታቸው አጠራጣሪ መሆኑን የምጣኔ ሀብት ምሁራን ገለጹ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ለምክር ቤት አባላት በሰጡት ማብራሪያ የሀገሪቱ አጠቃላይ ምርት ወይንም ጂዲፒ ከ100 ቢሊዮን ዶላር በላይ ደርሷል ሲሉ የዜጎች የነፍስ ወከፍ ገቢም 1000 ዶላር መድረሱን መግለጻቸው ይታወሳል። ይህንን ተከትሎ በርካቶች የተገለጸው ቁጥር የሚያጠራጥር እንደሆነ ሲያነሱ ይደመጣል። ጉዳዩን አስመልክቶ ምሁራን ሙያዊ ማብራሪያ የጠየቀው አህዱ ራዲዮ የፖለቲካና የምጣኔ ሀብት ተንታኙን አቶ ሸዋፈራው ሽታሁንን ዋቢ አድርጎ እንደዘገበው ጠቅላይ ሚኒስትሩ ያቀረቡት ቁጥር 100 ቢሊዮን ይባል እንጂ ቁጥሩ በዶላር ይሁን በብር አልተገለጸም ተብሏል። ይሁን እንጂ መገናኛ ብዙሀን ይዘውት በወጡ ዘገባቸው ቁጥሩም በዶላር እንደገለጹትና በእርሳቸው ግምት ዶላር እንደሚሆን ጠቁመዋል። አቶ ሸዋፈራው የተጠቀሰው ቁጥር በዶላር ቢሆንና አጠቃላይ ሀገራዊ የምርት መጠኑ ከ100 ቢሊዮን ዶላር በላይ መባሉም ሆነ የተጠቀሰው የዜጎች የነፍስ ወከፍ ገቢ የሚያጠራጥር መሆኑን ሀገሪቱ ካስተናገደቻቸው ተፈጥሯዊና ሰው ሰራሽ ችግሮች ጋር በማስተሳሰር ያነሳሉ። አክለውም ሀገሪቱ በጦርነት ብቻ ወደ 1 ቢሊዮን ዶላር ስታወጣ በርካታ የመሰረተ ልማት አውታሮች ላይ ከፍተኛ ጉዳት መድረሱ ሌላው የቁጥሩን ተአማኒነት የሚያጠራጥር መሆኑን ተናግረዋል። ጠቅላይ ሚኒስትሩ የተጠቀሙት ቁጥር ለእያንዳንዱ ኢትዮጵያዊ የሚሰራ ሳይሆን አጠቃላይ አማካይ መሆኑን መገንዘብ ያስፈልጋል የሚሉት የምጣኔ ሀብት ተንታኙ ዶክተር ቆስጠንጢኖስ በረህ ተስፋ በበኩላቸው ቁጥሩ የሚታመን ነው ይላሉ። በርካቶች ዘንድ የተፈጠረው ጥያቄ በሌሎች ሀገራትም የሚያጋጥም ነው ያሉት ዶክተር ቆስጠንጢኖስ በተለይም የነፍስ ወከፍ ገቢው ከ1000 ዶላር በላይ መባሉ አጠቃላይ የሀገሪቱ ምርት መጠን ወይንም ጂዲፒ ለጠቅላላው ሕዝብ ሲካፈል ተሰልቶ መሆኑን ያሰምሩበታል። በአጣይና ማጀቴ አካባቢ እየተፈጸመ ያለው ጥቃት እንዲቆም ለክልሉና ለፌዴራል መንግስት ጥሪ ቢቀርብም በአፋጣኝ ምላሽ ማግኘት እንዳልተቻለ የኤፍራታና ግድም ወረዳ የሰላምና ደህንነት ጽህፈት ቤት አስታወቀ። በአጣይና ማጀቴ አካባቢ ከዛሬ ሳምንት ጀምሮ በንጹሃን ዜጎች ላይ እየተፈጸመ ባለው ጥቃት በርካቶች ሲሞቱ ቁጥራቸው ትንሽ የማይባል ዜጎች ጉዳት እንደደረሰባቸውና እንደተፈናቀሉም ተገልጿል። የኤፍራታና ግድም ወረዳ የሰላምና ደህንነት ጽህፈት ቤት ኃላፊና ምክትል አስተዳዳሪ አቶ ሰለሞን አልታየ እንደተናገሩት ጥቃቱ ከተጀመረ 8 ቀናት የተቆጠረ ሲሆን በተለይም የጸጥታ ኃይሎች የማይደርሱበት ቦታ ላይ በመዟዟር ንጹሃን ላይ ግድያና ንብረት በማውደም ህገወጥ ድርጊት እየተፈጸመ መሆኑን አስረድተዋል። ሰርግ ነው በሚል ምክንያት በጊሌ ጥሙጋ ወረዳ የተጀመረው ግጭት አንድ ሰው ሲሞት ሁለት ሰዎች ደግሞ የመቁሰል አደጋ አጋጥሟቸዋል። ግጭቱ ይበልጥ እንዳይባባስ በሚል ለዞን ለክልልና ለፌዴራል መንግስት ማሳወቃቸውን አቶ ሰለሞን ተናግረዋል። አክለውም ጥቃት አድራሾቹ የተደራጁና የታጠቁ ኃይሎች በመሆናቸው አካባቢውን ዙሪያውን በመክበብ መትረየስ፣ ብሬን እንዲሁም ቦምብ የመሳሰሉ መሳሪያዎችን በመጠቀም በተለያዩ ቦታዎች ጥቃት በማድረሳቸው በማህበረሰቡ ላይ ጉዳት እንደደረሰባቸው ገልጸዋል። የፌዴራል ፖሊስ ድጋፍ ለማድረግ ጥረት ቢያደርግም ከአቅሙ በላይ በመሆኑ ምክንያት ግጭቱን በወቅቱ ማርገብ አለመቻሉን ያነሱት የታጠቁ ኃይሎች እድሜያቸው ከ8 እስከ 15 ዓመት ያሉ የአማራ ተወላጆችን እየመረጡ እየገደሉ ነው ያሉት አቶ ሰለሞን ድርጊቱን ማንነትን መሰረት ያደረገ ጥቃት ነው ብለውታል። እየተፈጸመ ያለውን ጥቃት እንዲያስቆምላቸው ለክልሉና ለፌዴራል መንግስት
ጥሪ ቢቀርብም በአፋጣኝ ምላሽ ማግኘት እንዳልቻለ ተናግሯል አቶ ሰለሞን። አሁንም ድረስ የተወሰነ መረጋጋቶች ቢኖሩም የጸጥታ ኃይሎች በማይደርሱበት ቦታ ጥቃቱ እንደቀጠለ ነው ያሉት። በጥቃቱም በርካቶች ህይወታቸው አልፏል ቆስለዋልም። ይሁን እንጂ አሁን ላይ የተጎጂዎችን ቁጥር ይህ ነው ብሎ ለመግለጽ ማስቸጋሪ እንደሆነ ተገልጿል። አህዱ ራዲዮ ነው የዘገበው። በሀገሪቱ የጸጥታ ችግር ባለባቸው አካባቢዎች የመራጮች ስልጠና ለመስጠትና ቁሳቁስ ለማጓጓዝ እንዳልተቻለ የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። የየሳምንቱን ተግባርና እንቅስቃሴውን ለፓርቲዎች እያሳወቀ ያለው የኢትዮጵያ ምርጫ ቦርድ በሳምንቱ የምርጫ አስፈጻሚዎች ስልጠናን በተመለከተ ገለጻ አድርጓል። የተሰጡ ስልጠናዎችን በተመለከተ እስካሁን በሁለት ዙር 20 መሪ አሰልጣኞችንና 200 ዋና አሰልጣኞችን፣ 3500 የመስክ አሰልጣኞችን፣ 150 ሺህ የምርጫ ጣቢያ የምርጫ አስፈጻሚዎችንና ሌሎችንም አሰልጥኖ የመራጮች ምዝገባ እንዲያከናውኑ ማሰማራቱን ቦርዱ በመግለጫው አመልክቷል። ሆኖም ቦርዱ በአማራ ክልል ሰሜን ሸዋ ዞን አንዳንድ አካባቢዎች፣ በኦሮሞ ብሔረሰብ አስተዳደር፣ በአፋር፣ በሶማሌና በኦሮሚያ ክልል ወለጋ የጸጥታ ችግር ባለባቸው አካባቢዎች እስካሁን የመራጮች ስልጠና መስጠትና ቁሳቁስ ማጓጓዝ አልቻልኩም ብሏል። ለዩኒቨርሲቲ ተማሪዎች የኦንላይን የመራጮች መመዝገቢያ ቅጽ ተዘጋጅቷል ያለው ምርጫ ቦርድ ተማሪዎች በመራጮች ምዝገባ ወቅት ትምህርት ላይ መሆናቸውን ታሳቢ በማድረግ ባሉበት ቦታ ሆነው መመዝገብ እንዲችሉ ይህን የቴክኖሎጂ ምዝገባ ማዘጋጀቱን ገልጿል። ተማሪዎች የሞሉት መረጃም በራሳቸው የይለፍ ቃል ብቻ መግባት የሚያስችል በመሆኑ ደህንነቱ የተጠበቀ ነው ብሏል ቦርዱ። መመዝገቢያው የተዘጋጀው በአማርኛና በእንግሊዝኛ ቋንቋዎች ሲሆን እንደ አስፈላጊነቱ በሌሎች ቋንቋዎችም ለማዘጋጀት ቦርዱ እንደማይቸገር ገልጿል። ከምርጫ ቦርድ ጋር በተያያዘ ሌላ ዜና፣ የሶማሌ ክልል ላቀረበው ቅሬታ ምርጫ ቦርድ ምላሽ ሰጥቷል። የሶማሌ ክልል ቀደም ሲል የነበሩት 5 ሀገራዊ ምርጫዎች ሲደረጉ በነበረው አግባብ የምርጫ ጣቢያዎች የማይቋቋሙ ከሆነ በምርጫው ለመሳተፍ ይቸገራሉ በሚል ላቀረበው ቅሬታ ነው ምርጫ ቦርድ ምላሽ የሰጠው። የአፋር ብሔራዊ ክልላዊ መንግስት በ8 ቀበሌዎች ላይ ያቀረበውን አቤቱታ መነሻ አድርጎ የኢትዮጵያ ብሔራዊ ምርጫ ቦርድ በቀበሌዎቹ ሊከፈቱ የነበሩ 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ መወሰኑን ተከትሎ ነበር የሶማሌ ክልል በርዕሰ መስተዳደሩ የተፈረመበትን ደብዳቤ ለቦርዱ ጽፎ የነበረው። የሶማሌ ክልል ቦርዱ የክልሉን አስተያየት ሳይጠይቅና በደብዳቤ የተገለጸውን ጉዳይ ወደ ጎን ብሎታል ብሎ የነበረ ቢሆንም ቦርዱ ግን ውሳኔ ላይ ከመድረሱ በፊት በፌዴራሉ የምርጫ ደህንነት ታስክ ፎርስ ከታቀፉት የፌዴራል የህግ አስፈጻሚ አካላት እገዛና ምክረ ሀሳብ ጠይቆ እንደነበር ገልጿል። ቦርዱ የሰጠው ውሳኔ የአፋር ክልልን ወይም የሶማሌ ክልልን አስተዳደር የወሰን ጥያቄ በማጽደቅ ወይም ውድቅ በማድረግ የተሰጠ ውሳኔ እንዳልሆነ የሶማሌ ክልል ሊገነዘብ ይገባል ሲል ገልጿል። ቦርዱ የምርጫ ቦርድ ጣቢያዎች ዜጎች ድምጻቸውን የሚሰጡበት ስፍራ ከመሆን ባለፈ የአስተዳደር ወሰኖች ክርክር የመወሰን ውጤት እንደማይኖራቸው ገልጾ የአስተዳደር ወሰኖችን የመከለል ምንም አይነት ስልጣን እንደሌለውም አስታውቋል። ምርጫ ጣቢያዎች የትና እንዴት እንደሚቋቋሙ መወሰን ለብሔራዊ ምርጫ ቦርድ በአዋጅ የተሰጠ ኃላፊነት እንደሆነ ያነሳው ቦርዱ ነባራዊ ሁኔታዎችን በማገናዘብ የሚያከናውናቸው ተግባራት በመሆናቸው የርዕሰ መስተዳድሮች የስልጣን ውዝግብ ምክንያት ሊሆን አይገባም ብሏል። የምርጫ ተወዳዳሪዎች ፓርቲዎችና እጩዎቻቸው እንጂ ክልላዊ መንግስታት እንዳልሆኑ እየታወቀ የሶማሌ ክልላዊ መንግስት መስተዳደር ግን በምርጫው ለመሳተፍ እንቸገራለን ሲሉ የገለጹት በህግ እይታ ምንም ትርጉም የማይሰጥ ሆኖ አግኝቸዋለሁ ብሏል ቦርዱ በመግለጫው። ህጻጽና ሽመልባ ካምፖች ወድመዋል ተብሏል። የተባበሩት መንግስታት ድርጅት የስደተኞች መርጃ UNHCR ህጻጽና ሽመልባ የስደተኛ ካምፖች ያሉበት ሁኔታ መጎብኘቱን ገልጿል። UNHCR ወደ ቦታው በጸጥታና ደህንነት ችግር ምክንያት ከህዳር 2020 ጀምሮ መሄድ አልቻለም ነበር። ወደ አካባቢው ከተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ ጋር ያቀና ሲሆን ሁለቱም ካምፖች ሙሉ በሙሉ ወድመው እንዳገኛቸው፣ የሰብአዊ አገልግሎት መስጫዎች እንደተዘረፉና እንደወደሙም አሳውቋል። ህጻጽ ላይ በአብዛኛው መጠለያ ዞን ኤ የሚገኙ ሲሆን የዩኤንኤችሲአር ቢሮዎች እንዲሁም የሰራተኞቹ የእንግዳ ማረፊያዎች ተቃጥለው ተገኝተዋል። በአካባቢው የተደረገው ጉብኝት ከዚህ ቀደም አካባቢውን የሚያሳይ ነው ተብሎ የወጣውን የሳተላይት ምስሎች ትክክለኛነት የሚያረጋግጥ ሆኗል። ዩኤንኤችሲአር ካምፖቹ በማን እንደወደሙና እንደተዘረፉ ያለው ነገር የለም። ትግራይ ውስጥ ጦርነቱ ከመጀመሩ አስቀድሞ ሁለቱ የስደተኛ ጣቢያዎች ውስጥ 20,000 የሚጠጉ ከኤርትራ እንደመጡ የሚነገርላቸው ስደተኞች ተጠልለው ይገኙ ነበር። በጣቢያዎቹ የነበሩት የኤርትራ ስደተኞች ጣቢያውን ጥለው መሄዳቸውና በአሁኑ ወቅት ያሉበት ሁኔታ ዩኤንኤችሲአር እንደሚያሳስበው አሳውቋል። ከዚህ ቀደም ፊሊፖ ግራንዴ ትግራይ መጥተው የኤርትራ ስደተኞችን አነጋግሯቸው እንደነበር፣ በወቅቱ እርሳቸው የጎበኙት የማይ አይኒ ካምፕን ቢሆንም በዚሁ ካምፕ ውስጥ ከሽመልባና ህጻጽ የመጡ ስደተኞችንም አግኝተዋቸው እንደነበር አይዘነጋም።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በስድስተኛው ሀገራዊ ምርጫ እንዲሳተፍ ተደጋጋሚ ጥሪ ቢቀርብለትም ፈቃደኛ ሳይሆን መቅረቱን ጠቅላይ ሚኒስትር አብይ አህመድ መግለጻቸውን ተከትሎ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ቅርጫ በሆነ ምርጫ ውስጥ መሳተፍ አንፈልግም ብለዋል። ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት መጪው ምርጫ አስመልክቶ በሰጡት ማብራሪያ በመጪው ምርጫ ላይ ለመወዳደር ፈልገው ዝግጅትም ያላቸው የሚወጡ ፓርቲዎችን መንግስት ከግማሽ መንገድ በላይ ሄዶ ማነጋገሩን ገልጸው እኛ እናገዛቸዋለን ከውድድር አትውጡ ብለዋል። በሽማግሌ ሁሉ አስጠይቀናቸዋል ብለዋል። እኔ ራሴ ኦፌኮ ከመርጫው ውድድር እንዳይወጣ መታገዝ የሚገባውን ሁሉ ለማገዝ ዝግጁ መሆናችንን ገልጬ ጠይቄያቸዋለሁ። እነርሱ ግን ፈቃደኛ አልሆኑም ማለታቸው ማይዘነጋም። የጠቅላይ ሚኒስትሩን የናግዛቸውና ተወዳዳሪ ጥሪ ኦፌኮ ለምን መቀበል እንዳልፈለገ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናን እንዳናገረ አዲስ ማለዳ ዘግቧል። ፕሮፌሰሩ በመላሻቸው እኛ በመርጫ እንዳንወዳደር ፍላጎት ያለው መንግስት ነው። በመርጫው ለመወዳደር የሚያስችሉንን አምስት መሰረታዊ ጥያቄዎች አቀርበናል። ለነዚህ ጥያቄዎች መላሽ እስካላገኘን ድረስ በመርጫው አንወዳደርም ብለዋል። ፕሮፌሰሩ በመክንያትነት ካቀረቧቸው ጥያቄዎች መካከል ዋነኛው በእስር ላይ ያሉት የፓርቲው አመራሮች እንዲፈቱ የሚጠይቀው ሲሆን በተለያዩ አካባቢዎች የሚገኙና በመንግስት የተዘጉብን ከ200 በላይ ቢሮዎቻችን እንዲከፈቱልን፣ የጠበቡ የፖለቲካ ምህዳር እንዲሰፋና የብሔራዊ መግባባት ውይይት እንዲካሄድ የሚሉት ይገኙበታል። እነዚህ ቅድመ ሁኔታዎች ባልተሟሉበትና ጥያቄዎቻችን ምላሽ ባላገኙበት ሁኔታ ወደ ምርጫው መግባት አንፈልግም ብለዋል። መንግስት ምርጫውን ከቀደሙት ምርጫዎች የተሻለ እንዲሆንና ዘላቂ ሰላምና መረጋጋት እንዲሰፍን ከፈለገ ለጥያቄዎቻችን ተገቢ ምላሽ በመስጠት ወደ ምርጫ ውድድሩ እንድንገባ ሊያደርግ ይገባል ብለዋል ፕሮፌሰሩ። ይህን ግን መንግስትና ምርጫ ቦርድ ሊቀበሉት አይፈልጉም። እኛ ደግሞ ቅርጫ በሆነ ምርጫ ውስጥ ለመግባት አንፈልግም ብለዋል። የድንበር ይገባኛል ውዝግብ የሚፈታው የአስተዳደሩ ስንና የማንነት ጉዳዮች ኮሚሽን በሚያቀርበው ጥናት ላይ ተመስርቶ ነው ብለዋል የኢዜማ መሪ ፕሮፌሰር ብርሃኑ ነጋ። ፕሮፌሰር ብርሃኑ በክልሎች መካከል የሚታየው የድንበር ይገባኛል ውዝግብ የሚፈታው በመንግስት በተቋቋመው የአስተዳደሩ ስንና የማንነት ጉዳዮች ኮሚሽን ወደፊት በሚቀርበው ጥናት ላይ ተመስርቶ እንደሚሆን ገልጸዋል። ፓርቲው ለሚቀጥሉት 5 ዓመታት ለኢትዮጵያ ሕዝብ የሚያበረክተውን የቃል ኪዳን ሰነድ ባሳለፍነው መጋቢት 14 ይፋ ባደረጉበት ወቅት እንዳሉት አጠቃላይ የኢትዮጵያ ችግሮች የሚፈቱት በሚቀጥሉት 5 ዓመታት በተለይም ኢዜማ በህዝብ ከተመረጠ ነው ብለዋል። የኢዜማው መሪ ፖለቲካ መደራጀት ያለበት በጋራ አንድ በሆንበት ጉዳይ ላይ ተመስርቶ መሆን እንደሚገባው ጠቁሟል። አክለውም ፖለቲካ በአንድነት ላይ ካልተመሰረተ የኢትዮጵያን ህዝብ በኩል አይን ማገልገል የሚችል መንግስት መፍጠር እንደማይቻል ጠቁመዋል። ፖለቲካን ከዘር ከቋንቋና ከብሔር ማንነት ጋር ማገናኘት የኢትዮጵያን ችግር ከመፍታት ይልቅ ያባብሰዋል ነው ያሉት መሪው። ኢዜማ በምርጫው አሸንፎ መንግስት የመሆን እድል ካገኘ በኢትዮጵያ ሁሉ የሚታዩት የብሔርና የድንበር ይገባኛል ውዝግቦች የሚፈቱት እንዴት ነው በሚል ለቀረበላቸው ጥያቄ ምላሽ የሰጡት ፕሮፌሰሩ ችግሮቹ በኢትዮጵያዊነት ላይ ተመስርተው ካልተፈቱ በዘር ፖለቲካ በፍጹም ሊፈቱ አይችሉም ሲሉ ምላሻቸውን ሰጥተዋል። አክለውም ኢትዮጵያ አሁን ባለችበት ሁኔታ ከዘርና ከብሔር ፖለቲካ ወጥታ አንድነት ላይ መሰረት ያደረገ የፖለቲካ አካሄድ ካልተፈጠረ ወደፊት የሚፈጠረው ከዘርና ከብሔር ግጭት አልፎ በየሰፈሩ ታጣቂ አሰልፎ ጦርነት መቅጠም ነው ሲሉ ስጋታቸውን ገልጸዋል። በኢትዮጵያ ባለፉት 30 ዓመታት ዜጎች በማንነታቸው ጥቃት ሲደርስባቸው የነበረውና አሁንም የቀጠለው ብሔርን መሰረት አድርጎ በጸደቀው ህገ መንግስት መሆኑን አስታውሰዋል። ፓርቲያቸው በምርጫ የመንግስትነት ስልጣንን ከተረከበ ከህዝቡ ጋር በመወያየት ህገ መንግስቱ እንዲሻሻልና ሀሳቡም ተቀባይነት ሲያገኝ የክልል መንግስታትን አወቃቀር፣ የመልክዓ ምድራዊ አቀማመጥን፣ የህዝብ አሰፋፈርን፣ ቋንቋ፣ ባህል፣ ታሪክን፣ የሀብት ስብጥርና ለብሔራዊ መግባባት አመቺ ሁኔታን መፍጠርን ታሳቢ ያደረገ እንደሚሆንም አመላክተዋል ሲል አዲስ ማለዳ ዘግቧል። የካይሮ ሹማምንትን ክፉኛ ያስደነገጠ ሰነድ ሰሞኑን መነጋገሪያ ሆኗል ተብሏል። ይህ ተዳፍኖ እንደከረም የተነገረለት ሰነድ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲን ጨምሮ የካይሮን ሹማምንት በእጅጉ እንዳስደነገጠ ተገልጿል። በአባይ ጉዳይ አተኩሮ የሚጽፈው ጋዜጠኛ ስለ አባት ማናየ በማህበራዊ ገጹ እንዳጋራው የግብፅ ሹማምንትን ያስደነገጠው ጉዳይ አውሮፓውያኑ አሜሪካና እስራኤል የተፈራረሙበት አንድ የመግባቢያ ስምምነት ሰነድ ነው። ሰሞኑን የስዊዝ ቦይ ድንገት አንድ ግዙፍ ዕቃ ጫኝ መርከብ ከመሃል ላይ ተሰንቅሮ ቀስ ማለትና ሌሎችን መርከቦች ማገዱ ዓለምን ሲያነጋግር ሰንብቷል። ጋዜጠኛ ስላባት በጽሁፉ የመካከለኛው ምስራቅ ልሂቃንና የስትራቴጂ ጉዳይ ሰዎች አንድ የታሪክ ዶሴ ከተቀበረበት አውጥተው መነጋገሪያ እያደረጉት ነው ሲል በፈረንጆቹ አቆጣጠር 1963 ላይ አውሮፓውያኑ አሜሪካና እስራኤል ተፈራረሙ ስላለው አንድ የመግባቢያ ስምምነት ይጠቅሳል። ሰነዱ የስዊዝ ቦይ አማራጭ የሚሆን ሌላ ቦይ መክፈትን የሚል ነው። ስምምነቱ በሙት ባህር የጄኔቭ በረሃን የሚያቋርጥ ቦይ ለማዘጋጀት ከሜዲትራኒያን እስከ
ከቀይ ባህር ድረስ ያለውን ቦታ 550 የኒውክሌር ቦምብ በመጠቀም በማደባየት ወይም በመቆፈር ሌላ መስመር ወይንም ቦይ መክፈትን የሚመለከት ነው። ይህ የታሪክ ዶሴ ነው ከሰሞኑ የካይሮን ሰዎች ከባድ ንጋጤ ውስጥ ከተዋቸዋል የተባለው። ካለፈው ዓመት ጀምሮ እስራኤልና የተባበሩት አረብ ኤምሬትስ ከጀመሩት አማራጭ ቦይ ግዙፍ ፕሮጀክት አቋያ በፈራውነሽ ቤት ከባድ ስጋት ነክሷል ይላል ጋዜጠኛው። ካይሮ አሁን የአረብ እስራኤል ጂኦፖለቲካ ደላላነቷ እያከተመ ነው። በእነዚህ ሁሉ አደጋዎች መካከል ሆና ግን ዛሬም አባይን እየጠቀሰች ነው ሲልም አክሏል።